ከመወሰናችሁ በፊት በደንብ አስባችሁበታል? አቶ ሙሴ እየዘለፍከ ነው። ማ አለኝ? ከዚህ በፊት እኮ ሳናስብ ይወሰን እናስመሰልከው። አቶ ላዛር መቼም ሁሉም ትክክል ትሆናላችሁ ብዬ ማሰብ ይከብደኛል። ይሄኛውን ጉዳይ ግን ትክክል ነው። እሺ በመጨረሻ ማስጠንቀቂያ ቢታለፍስ? ይህ ፋይል እኮ የሚለው የመጀመሪያ አይደለም የመጨረሻ ማስጠንቀቂያ ነው። አይቻለሁ አይቻለሁ። ግን እኮ የሰውዬ ልጆች አባት ነው። የልጆች አባት? እኔ ማሳደጋቸው የቁልቋል ግንጣዮች ናቸው? ምን ማለት ነው? አባታቸው ላላሰበላቸው ልጆች ማሰብ ያለብኝ አይመስለኝም። እንደኔ ጭካኔ ይመስለኛል። ቆይ አንተን ምን አስጨነቀ? እውቀት የትም ያኖረኛል የሚል ሰው ከዚህ መስሪያ ቤት ቢጠፋ ስራ ፈት የሚሆን ይመስላል? መቼም መቸገሩ አይቀርም እንጂ አጥናፉ ስራ ያጣል የሚል ግምት የለኝም። ታዲያ ስንቡትን ፈርምለታ። ወይ ከመሰናበቱ እናንተ ደስታችሁ ምኑ ላይ ነው? የተደሰትን አይመስለኝም። ግን ደግሞ ማልቀስ የለብንም። እኔ ደግሞ ማልቀሱን እመርጣለሁ። እሱ እንግዲህ እንዳንተ ባህሪ ይወስ ባልፈርምስ? ባልፈርምስ? አቶ ሙሴ ምንም የሚለወጥ ነገር የለም። ማኔጅመንቱ ግን በአንተ ላይ በእኔ ላይ ምን ጥላቻ ጥርጣሬ? እሱ ይሻለኛል። አልፈርም። እስኪ አንዴ ብትደግምልኝ። አቶ አጥናፉ ከስራ ይባረር የሚለውን ህሊና ስላልተቀበለው አልፈርም። አመሰግናለሁ። እንደምን አለ የኔንቶ? አቤት ምን አለበት አፉን እንኳን ብትጠርግለት። እንዲህ በከፋኝና ስሜቴ ሁሉ ሙች ሙች በሚለኝ ሰዓት አጠገቤ ብትሆንልኝ የሚሰማኝ ደስታ ግን ቤት በኩል አያታችን ከሞተች በኋላ የኔንም ሰላም ይዛ ወደ መቃብር ሳትወርድ አልቀረች። ያ የምወደው ገጠር ዛሬ አሳምመኝ ጀምሯል። ጤናዬም ሳይናወጥ አልቀረም። ወንድም ጋሼ ባለፈው እዚሁ መቅረቴ እንዳናደድ አውቄያለሁ። አንድ ጊዜ ለጻፍኩልህ ደብዳቤ መልስ አልሰጠኸኝ ቅያሜን ያሳያል። አሁን ግን ለመጨረሻ ጊዜ ይህን ደብዳቤ ጻፍኩልህ። ነገ ዛሬ ሳትላልኝ ያለሁበትን የምታውቀው አንተ ብቻ ነህና፣ ባይገርም ምግብ ሰርቶ መብላት እንኳን አስጠልቶኝ የዝግባ ጊዮርጊስ አቃቢቷ ዘንድ እየሄድኩ አልፎ አልፎ ዳቤና ንፍሮ ቀምሳለሁ። ወንድም ጋሽ እናቴ እንዴት እንደናፈቀች በቅርቡ ካልመጣልኝ የቀብር ስነ ስርዓት እንዴት እንደነበረ አቃቢቷን ጠይቀህ ለማዬ ንገራት። አደራ ቅድስት ናት ሳትል አሳምልኝ። እህት ቅድስት ዘለቀ
እንዴ? ምንድነው እሱ? ምን ሆነ ነው ፍዝዝ ብለህ የምታየኝ? እኔን የመሰለች ቆንጅዬ ሸበላ ጠፋችብህ እንዴ? ቅድም ገንዘብ ጠይቀሽ ነበር። ገንዘብ እንዴ? ስራዬ ገንዘብ ማተም ሳይሆን ገንዘብ መጠየቅ ነው። ምን ከፋ ልመልስልህ እንዴ? አላልኩም። ቅድም ልጅሽ ሙዚ በላ ነበር። ከተፈጠረ ሙዝ ቀምሶ አያውቅም። ሙዝኛን አይመለከተንም። ይበላ ነበር ወይ ነው ያልኩሽ። እግዚአብሔር ምን አይነት ጣጣ ገባ የኔ ጌታ። ይህ ልጅ ከተወለደ ሙዝ ቀምሶ አያውቅም። ይኸውልህ አልፎ አልፎ በየመንገዱ በየመንደሩ ስንዞር ልጣጭ ይሞክር ነበር። እሱንም ጋሻ በራ ሞላ መጣ፣ በቃ ተከለከለ። ምንም ነገር ለአይናችን አተናል እና ሰረ ዝም ብር ይኸውልህ ያው ምንም ከጠዋት ጀምሮ ባለው ያለ አረባክ ሸጋባ ባንተ እንደዛ ነው። ምን አይነት መከራ! ምን አለበት የዛን ቀን እጄን ብሰብረው። አንዴ ከላይ ከታዘዘ እጄን ቢሰብረውን ፖስታውን በግል ተሰብረው ነበር። እንዲያ ጥፋተኝነት ብቻ ሳይሆን ነፍሰ ገዳይነትም ስሜት እየተሰማኝ ነገሩ ያሳዝናል። ግን ያን ያህል አንተ እንዳልከው ይከብዳል። አብርሃም፣ አንተ ሰው ሞተ ሲሉ ነገ ለሚነሳ ለምን ታለቅሳላችሁ ምትል ሰው ስለሆንክ ተው። እሺ እሱን ተወውና አሁን መፍትሄው ምንድን ነው? ለማኛን እስከ ዓለም ዳርቻ ማሳደድ እሱን አሳይመንት አንተ ትወስዳለህ። የለማኛን ዛክ ይህን ጉዳይ ያስብበትና በኋላ እናወራለን። አሁን ብናወረውስ ቢሮን አርዱ ስንቀጥለት በሊድ በኋላ ቀርተ ደግሞ ፊትን ትቧጭራለች። ይሳት አንተ ጋር እንደውም እኮ ስለ ፖስታው ለናርዶስ ቢነግራት ጥሩ ነበር። ሁለተኛ ፖስታ ቤት በር እንኳን እንዳይደርስ አድርጋ ነበር የምታንገበግበው። አብርሽ በእናትህ በዚህ አታላቅጥ። ደብዳቤ አሳዝነ። አዎ ግን ከአቅም በላይ ከሆነ ምንድን ነው? ከአቅም በላይ ቢያንስ በቀናነት መፍትሄ መፈለግ። ወንድሜ እኔ በጣም ብዙ ስራ አለብኝ። እኛ ስራ ፈቶች ነን እንዴ? ስራ ፈትነታችሁንም አለቃችሁም ሳይቀር አውቁት። እባክህ ዝም በል። እመቤት አንድ ሂሳብ ሰጪ ንግርት። አቶ አላዛር አያስጨንቀህ እንጂ በመተዳደሪያ ደንቡ መሰረት ከስራ ማሰናበታችን ፍትሐዊ ነው። ይልቅስ የዛኔ ሙሴን ፋይል እፈልገዋለሁ። ባይ ዘ ወይ እዚህ የምትመላለሰው እጮኛው ናት። ለሁለተኛ ጊዜ ያነበብኩት ድፍን ያለ ነው። ግን ትልቅ ችግር ውስጥ ያለች ሴት መሆኑ ያስታውቃል። ፖስታውን ከመውሰድ መጀመሪያ እጅን መሰብሰብ ነበረ። ወይኔ ሙሴ፣ ቆየ መንጨርጨር ነው የተጻፈው። ለአንተ ነው? አዎ ለእኔ ነው። አቤት። ለእኔ የተጻፈ ያህል ነው የተሰማኝ። ለምን ቢባል ምን የግል ጉዳይ ነበራችሁ? ጻፈ እኮ ነች። እቀታለሁ። እናተ ወይዘወይ ለእኔ ተጻፈ ያህል ነው የተሰማኝ ያልከው ለምን ነበር? እኔም ታላቅ እህቴ የስምንት ወር ነፍሰ ጡር ሆና ከደረጃ በወደቀች ጊዜ ድረስልኝ ብላ ባለመድረሴ እንዳጠዋት ታውቂያለሽ። እቅፌ ላይ ነው ያረፈችው አላልከኝ? ማለት ደርሰላት ሆስፒታል ሊያደርስ የሚችል አሮጌ መኪና እንኳን ሳይኖር መድረሴ መድረስ አይደለም። ግን ሙሴ ናርዶስ ራሷ ልታጠፋ የወሰነች ሴት አትመስልሽ? በተወደደ ነፍስ አትሞክረውም እባክህ። ይልቅ የታናሽቴን ቪዛ ጉዳይ አነጋገርክልኝ? አልሄድኩም። ሰውየው ከኤምባሲው ተቀይሯል። መስሪያ ቤት ባለቀኝ በኩል ያልከውስ? የልጆች አባት ከስራ ይባረር ፈርም ስባል እምቢ ስላልኩ ተጣልቻል። ቆይ አንተ የሰብአዊ መብት ተከራካሪ ሆንኩ መቼ ነው? እባክሽ አንቺ አሪዮስ አቱ። አሪዮስ ደግሞ ማን ነው? ብቻ እንደ ጴጥሮስና ጳውሎስ ጥሩ ሰው አይመስል። እና እኔ ክፉ መሆኔ ነው? እሺ ክፉ አቱ አልበዛም? ገርል ፍሬንድ ሆኜ የሰደብከኝ ስፈር ምን ልትመታኝ? እንግዲህ የምንፈራረመው ለቡጢ ከሆነ እኔም አላሾፍኩም። ግን ሰው ምን ይልሻል? ሰው? አዎ ጸሐፊ ናርዶስ። ቤት ኦፕን ዶር
ነው እዚህ ቆያሉ ወይስ ምንታ ቤላር አከዙ አርግ ሳስቶ ናጭ ጋሽ ይያከ ባችለ Gracias. Son tuyos. Gracias. John, you're banned. Is... Dana. I have to go. We'll see. When do you want to go? Dana, don't you? Dana. Just speak. How do you want to go? Alex. How do you want to go? Do you want to go? I want to go. I want to go. Get let me go. Your position? Bunna. Yeah. I'll come back. Got it. Yonish. What? What? Shit. All right. He's like that. Don't add her nothing. ሰላም ሰላም አይደለ? ደና ከነምሲ ጋር ነበርኩ አልከኝ? አዎ ታዲያ ሙሴ ችግሩስ ከተተ ምን ልትጣናችሁ? ካሊናችን ምን ነው ልጅ? ስባዓት ለመንፈስ ቅዱስ ምን ነው? ሰላም ተኩ ታዲያ ምን አለ ብትቀርብህ? እንዴት ዋታ? ማን ነው እቲማ? ናርዶስ ነው? ቀንም ለሊት ምን አለ ብትቀርብህ ልጅ? ወቀማ ግምናት አለ ወይ ዝዋን ጠፍልተኛል? ማማ ደና ነኝ እኮ እሺ። አይ ተኛ ኡፍ አቶ ሙሴ ሳታነቡ ጥሩ በኋላ ነው ባለ አስቸኳይ ቆኖ ለህል በኋላ ነው ባለው አልኩሽ እሺ አሎ ዘክ እንዴት ነህ ባክ ደህና አይደለም በህልም እኮ መጣች ቅድስት አሁን ከተበላልን ሞክረው አበቃ ለሰባት ሩብ ጉዳይ እኔ ስነግናኝ እናወራለን እሺ ውጣውጣ በቃ እኔም ውጣውጣ እሺ ስማ ጻፊን ናርዶስ ብለ ዲስኳ ላይ ለጥፈላት በትችንነቴን ስታቅ ሃሎ ሳትል ታገናኝ ለምን ጉዳይ ከቢሮክራሲያቸው አይደለም ምክንያቴን አጠይቀኝ ማን ልበል ማለት እኮ ደንብ ስለሆነ ነው ደንቡ ለደንበኞቻችሁ ታደርገው እኛ ነጋዴ አይደለም የመንግስት ሰራተኛነት ለመናገር አሽሙር ያስፈልገኝ ወላቃ መኪና ተመሰከራለች ጥርስ እንዳላስተክልላት ሙስናውን ጠላዋ አሁን ቀልዱን ተውና መሳብረን መጥቼ እስዳለሁ አረ ምሳ ከዛክ ጋር ቀጥሮ ይዘናል ኦፍ የምን ዘኪ ነው መሳብረን ምላስና ሰምብራሩኛል የትናይት ቤት እንሄዳለን እውነቴን እኮ ነው ናርዶስ ቀደም ብሎ የተያዘ ፕሮግራም ነው ተረጅኛ
ከኔ ጋር መብላት አስጠላ? ኦኬ ናርዶ ሰው ይሄን ያህል ምላስ ያለው እንደገና ሌላ ምላስ እናሰማር ምን አይነት ነገር ነው? ምን ልታዘዝ? ለእኔ ምላስና ሰንበር። ምላስና ሰንበር የለ። እጭ ድኖ ዛሬ ቀኑ ኦኬ። ሽ ዝልዝ ጥብሳለ አለ እሱ ይንልኝ። ለእኔ ክትፎ ይንልኝ። ድሃን ማግባት በአግሮባ ገደል መግባት አለችች ሜላትዬ። ሙች እውነቷ ድንች ራስ በያት። እሱንስ አላት ሜላትዬ። ቋንች ምን ነው ጠመርሻት? በቃ አስጠላኛለች። አፏ ላይ እኮ ለስድብ ካለ ድሃ ይመጣላት። ያቅለሸልሸኛል ትላለች። አረ ያቅለሸልሻታል እንዴ? የሚያቅለሸልሻት ድሃ ሳይሆን ዲቃላ እርግዛ ይሆናል። ገና ልጁ ጸጉር ሲያበቅል ደግሞ ያቅርሻል በያት። እሺ ገብርኤልን ወደ ሞት ሙሴ። ታዲያ እንግዲህ አንሞት ምን ወይ ባላ ነበር ነው ነው ያቺ ስለማኝ ካላጣችሁ ድሪቱ የልጇን አፍ በተቀባይ አጥራሻ ቆይ ለምን አንሄድም? አይገርም እኔም እንደሱ እያሰብኩ ዛክሙት የአመት ፈቃድ ወስደን እንፈልጋታለን። ደስታውን አልችልም። ዛክ እህቴን ሳልደርስላት በመሞቷ የተሰማኝ ስሜት አሁንም እየረበሸኝ። እኔም እሱን ስሜትን ስለተጋራ ሆነ። ግን ብናገኛት ምንድን ነው የምንላት? እሱ ግድ የለም። የወንድሟን አድራሻ እንድትሰጠን እንጠይቃታለን። ደብዳቤውን በአስቸኳይ እንልካለን። እኔ እስማማኛል። እኔም ግን የት ብለን ነው የምንሄደው? የዝግባ ጊዮርጊስ አቀቢ ዘንድ እየሄድኩ አልፎ አልፎ ዳቤና አልፎ ቅዝ። ግን እኮ እውነት ዋኖቹ ድሀ ያለች ለምን ሙሴን አትተው? መቼም እሱ ሀብታም አይደለም። ደግነትና ድህነት አጣሙ ሰጧ። ታዲያ ደግነቱ ካለ ለምን አብረን እንስራ አትይው ብዬው ነበር። ማስትሬቴን የሰራሁት ቦምብ ተራ ሂጄ ለመቆም አይደለም። እውነቱን ነው። ለቹቹ ስነግራት በቦምብ ማለት ነበር አለች። እንደዛ አለችሽ? ማሚ ትሙት አቡ እናትሽን በያለትች የሆነች ነገር እንዴ? አረ ራሱ ናት። አንቺ እናቱን እንዴት እንደሚወድ እያወቅሽ ብቻ ፊቱ እንደዚህ እንዳትዩ። እሱንስ ቢሆን የታግኝችል። ሰሞኑንማ ወሬ ሁሉ ስለ ፖስታ። የምን ፖስታ? ፖስታውን ይዘዋል። ምናልባት ዝግባ ጊዮርጊስ። ዝግባ ጊዮርጊስ ደግሞ የት ነው? እኔ እንጃ። እኔም አውቀው አራዳ ጊዮርጊስ ነው። እኔ ደግሞ ገርጂ ጊዮርጊስን። አይ እሱን እንኳን ቤተ ክህነት አካባቢ እንጠይቃለን። እስኪ እኔም ወንድም ድርሳን ሲያነብ ነው የሚውለው ካወቅ ሙሴ ባትሪው ከተትክ እንዴ? ከትቻለሁ። ይልቅ ሰንጪውን እንዳትረሳ። ዘመቻ ነው እንዴ? ያው ነው እንዴ? ታዲያ ከሱ ያሻላችሁ ነው እንዴ? እንካ ሻንጣ ስር ያዘ።
በስመ አብ ወልድ መንፈስ ቅዱስ። ምን ነው ልጄ? ይሄ እኮ ሰይጣን ነው። ለምን ያልሽው? የነጋዴ ነገር ስንት ነገር አለ መሰለውት ማማ። እንካሙስ አይን አልፈልግም። ምን ይሰራልኛል? አረ በእናትሽ እሱን ነገር ቦታ መልሽ። ለእናንተ እኮ ብዬ ነው። ውይ ዳቦ ቆሎ ታስቀምጥ ያይ ታሽው ሰየኔ ልጅ በል አላችሁ ሙሴ ይህ ሁሉ ምንድን ነው? ከሶስት ቀን በላይ ትቆያላችሁ እንዴ? እኔና መንገደኛ ሰው ምን እንደሚያጋጥመው ይታወቃል ብለሽ ነው? ታዲያ ከዳቦ ቆሎ ይልቅ ኩኪስ ነገር አይሻላችሁ? መኪናን ሰርቪስ አድርገው። አይ በሎንቺና ነው የምንሄደው። በሎንቺና እንዴ? ሰውስ ሰው አይበላል። ሙሴ ቆይ፣ ይሄ የቀረ ምናምን እቃ አለ? ምንም የቀረ ነገር የለም ማማ። እስኪ አንቺ ቁጭ በይ። እሺ እሺ። እማማ ውሃ ይስጡ ላስቸግር። ምን ችግር አለው? እሺ እኔን አትጠይቂኝም እንዴ አንቺ? ባልሸኛችሁ? አልፈልግም። በታክሲ እንሄዳለን። ታዲያ በኮንትራት እሱማ? አዎ እማማ ተፈልቶ። አይ ልጄ እኔ ውሃ ማፈላው እኮ ዶሮ ስገነጥል ብቻ ነው። ናርዶስ ለስላሳ ይምጣልሽ። ምን ሆነሻል? ቤቶች እዚህ ቤት ሰው የለም እንዴ? አረ አለን። ማን ነው አለን? ከሰው የሚያውም የሰው ማኛ። እግዚአብሔር ይመስገን። አልጋ ይኖራል? ማማ ማማህን ተወኝ እንጂ አልጋው ሳይጠፋ እትዬ ማለት ይቻላል? ይሻላል። እንደስ አለ እንዴ? ታዲያ ብረትና ብረት አይሆንም እኮ። እንዴት ማለት? ለሁለታችሁ አይፈቀድም? አረ በየቻለንኛ ምን በወጣችሁ? ቆንጆ በሞላበት ከተማ። ከአዲስ አበባ ነው? አዎ ከዛው ነው የመጣነው። አዲስ አበባ ደህና ናት? ምን አሁንማ ቁርንቁሾ አጥቷል አሉ። ናይ ማነሽ? ብርታሉ ብርታሉ፣ ና ያሳያቸው። ግቡ ገስት፣ አንተ ገስት! አቤት። እናንተ ከረፈናት ናይ ናጠጋፈል ይወደት ዛገለ ዝላት። ስማ ሂድና ልጆቹ ሁለቱን ብቻ ቱቱንና ስመኝሽ በደንብ ተዘጋጁ። ደግሞ እኔ መልሼ ካልጠራኋችሁ እንዳትመጡ። ሂድና ይርገዝ ብለ በዲ ቆዳ ስልጭ መብል ብቻ ሄሎ። አቤት። የሙሴ እናት ነው? እግዚአብሔር ይመስገን። አይ አልደወሉም። ምናልባት እዛ መስመር ስልክ የለ ይሆናል። እሺ ከደወሉ እደውላለሁ። እሺ። አሜን አሜን። ደህና አደሩ። ታዲያ የሆነ ነገር ያዘው አርሶ እኔ ልጠጣ። እሺ እስቲ ምን አው እንደዚህ
ተሸፈተ ሲል ነው እንጂ ታዲያ እንጂ ሆሆ እሺ ታዲያ አዲስ አበባ እንዴት ናት? እንዴ ምላ አሁንም ይደባደባል ሰው? አዲስ አበባ እኮ ካቀመስ እንደልብ ነበር። የኔዋን ቆንጆ እንዴት አያሃት ብሎ መሀል አናቱን እንዳክርባይ ሳነጥቀው ነው። አሁን ለምን አየሽ ነው አሉ። ሀሰት ነው። ምን ሀሰት ነው? እንዲህ እንደናንተ የንጉስ ባንዲራ ከወረደ በኋላ ለስላሳ የሚጠጣ ከሆነ ትውልድ ሁሉ ጣፍጣል። ስልጣን ያመጣፈጡ ጥሩ አይመስሉትም? ምን ጥሩ ነው አንተ ወንድ ልጅ ኮምጣጥ መራት መስል ሚጥሚጣ በልቶ አረቄ ካልጠጣ ብሎ ወንድ ነው። ሚጥሚጣ ይህን እኮ እናንተን ጥሬ ስጋ አትበሉ ይሆናል። እሱንም በላስቲክ ብሉ ተባለ። በላስቲክ? አዎ ላስቲክ። ጠዋት ማታ ላስቲክ ነው። ጠዋት ማታ ላስቲክ ነው። ላስቲክ ማኑን በእንግሊዙ ኮንደም ማለት ነው። ስመኝ ስመኝ ነይ ናቴን እኮ ነው እማማ እኮ ኮንዶም እያሉ እኮ ይበል እንጂ እኔ እንደው ገና ለገና ታዲስ አበባ መጣሁ ብሎ እንዲሁ ልሳመርብሽ ብለኝ በግርም ቡዳናት ነክቸበከርች ምን እኔስ ደብተር አልወልድም። ሂሳቡን ታስተካከለ ምን ጨንቆኝ እንዴትቱ ሶስት እጥፍ መጠየቅ እሺ ቢልሽስ መተኛት ኦ እንጨል በሶስት በአንድ ነፍስ እያሸነሸች አረ በስመ አብ ባይ ኦ እንዴ ሲያቸው አስተውቃሉ እነዚህ ላይ ያለ ብትል እግዚአብሔርንም ማስቀየም ነው። የዝግ በባርክ ሲቀር ይበርሽት የሆነ እሱንና እንዲው አይጣሩም እንዴ ለስላሳ የጠጡ በበኩ እተደበለ ሁለት ሁለት ዘብ ይቀነድቡ ነው ቱቱያሞች በስማችን ታየው በክርስትና ስማችን ጠሩና እንዴው አንቺ ሄጅ ልውረግረግበት እንዴ ያተኛው ምን ነው የቀደመው ባለ ኮፍያውን ባትጋሪ ወጥ በስንጥርም አለከ አአ ለቀቅ አይ እዚህኛ ሰፈር እንኳን አልፎ አልፎ ሰው እየከሳይ ቦታ ታዲያ ከሌባ ምን ሞተ ተባለ እንደሆነ ብርድ ነው አገሩ ግን አቆታ ያ በደንብ ነው ከመሾካሾካ አልፎ እኮ ይፋያውራው ነው ምርቱ ሲደርሷል ዋላስ ቢገባው እኮ ገበሬው ከተማ ካቲካላና ጠጁን ሲጠጣው ነው ተመልሶ ሚስቱ ጉያ የሚደበቀው ይገባው አይደል ወላስ በጣም ደስ ይላል እኮ አረኔ ዝም በለልኝ ምን ደስ ይላል አረንሻ ነፍስ ገድግርማ ይውላችሁ እኔ ዱ አዲስ አበባ ያለሁኝ አጋጭ ሰፈር ሆኝ ስድስት ሽሞች ነበር ስድስት አው ምን ነው ይሄ መዳን ያለም ያው ምን ነው ያው ባለ ዱላው ድብኝት ስር ደብቀውና ከባለ ሽጉጥ ጋር ከሰለልን ባለ ጠመንጃው ብቅል ይለ ይሄንም ብድግ አድርጌ ከዚህ ደቃልቃል ነው ጥቅልዬ በመስኮት ይሄ ድሮ ቀረ አሁን እኮ ለአንዱ በግዶ ታዲያ ሰው ባንድ አይረጋም ዶክዚያሩም ሳይደግስ አይጣላ ይሄን ኮንዶም አመጣና ገላገለው እንጂ እቴ ወይዬ አርሶ ምን ነው ኮንዶም ጥሩ ነው ብለው የሚያምኑ ይመስለኝ ወጣቱ ነው ማበደና ግዜ ገላገለኝ እንጂ ይሄ ላስቲክ እንኳን ሰውነቴን ዘልቆ ሊገባ ቀርቶ ያው የውስጥ ስብሬ ላስቲክ ገላይን ከነካ እንደሳት ብልብዬ ነው መቃጠልልኝ አቺ ስሜ አይደል እንዴ አራቀ ሰራቀ ቆጥሬ
ማን ቢስምሽ ታመጣምጫለሽ አሉ። ታዲያ ለምን ቀሰቀሽ? ይሁልሽ ስመኝ ብላ መጥቶልኝ። እንዴት ያለ ግድ የለሽም ከት ብለን እንሳሳቅ። ጥርሳችሁ እርግፍ ነው አጥርፉ። አሮጊቷ እንዲሁ ቢራገሙ ነው። የእሳቸው እርግማ እንዲሁ አይደርስ። በምን አወቅሽ? ሚዲያ ምርቃታቸው መች ደርሶን? እኔስ ሁሉም ያቅረብ ከጠሩን ቀስቅሽ ካልጠሩን ቀስ በሳትረብሽ እንታይ በቃ ይሁና ባል ቁርሳችሁን ትበላላችሁ። እትዬ ዝግባ ከኩኪስ ከዚህ ብዙ ይርቃል እንዴ? ግፋ ቢላ ንሳት ተኩል እስኪ በግል በጋው ተኩል ሰዓት ግን መኪና እንዳታስቡ። አይ መኪናማ እኔ ምን በወትሮን ሰው ከያለበት የሚመጣ ለሚያዝያ ንግስ ነበር። የእናንተ ደግሞ ስለት ነው? አዎ ስለት ነው። ሲያስ ሀገር ልጆች ናችሁ ልበል? ትውልዳችሁ? አይ ከአሜሪካ ነው። እንትን መልእክት ይዘን መተን። ጽቅባ ገርጊስ ሰሚና የኔ ጌታ ያሉት እንደሆነ ስለቱን እያስገባኩ ከአሜሪካን ብትሉ ከጥያም ብትሉ እሱ ምን ታስኖት ፍጥነ ረድኤት የኔ ጌታ። ልክ ነው። እኛ መንገደኞች ገብተን እንተኛ። እሺ አርፎ። እሺ እሺ እኔ እንኳን አለንጋ አለንጋ የመሳሰሉ ልጆች አዘጋጅቼላችሁ ነበር፣ ግን ወደ ደብሩ ስለምትሄዱ ስትመለሱ ዋ እኔ ጋ ሳደርሱ ትሄዱና ነግሬያችኋል። እሺ እሺ ማማ። አንተ እሺ ነፍሴ አፌ ቁርጥ ይበልልሽ። ገዳይ ነሽ እኮ። እሺ ቻናላችሁ ደንበኞቻችን አይደል? የት ይላል? መላት ቀለሙንም ካሉት እንደሚቀየርላቸው ነገራቸው። እሺ አባዬ መጣ። ቻው። ሰው ከመሬት ተነስቶ ጨለማ ውስጥ ይሄዳል። አንቺ ግን አብረሽው አትሄጂም ነበር? የት ባላገር ምን አለበት? አረ እባክሽ ደግሞ እኮ አያውቁት ብቻ ጅብ እንዳይበላቸው። ውይ የልጅቷ አምላክ የት ሄዶ? የቷ ልጅ? ባለ ፖስታዋ። እንዴት አንጀቴን እንደበላችኝ አልዲ። ተይ እምነት ሄሎ። አቤት። እሺ እሺ። ሴም ሲኒ ያሉኝ ማለት እዛ ጋር የሚጠብቀን ሰው አለ አይደል? የኛ መኪና 2AM ፈርኒቸር የሚል ሰማያዊ ነው። ኦኬ። አይ ምንም ችግር የለውም። አሁን ይጫናል። እሺ ደህና ይዋሉ። ናርዲዬ ሻይ ወይንስ ቡና ምን ላምጣልሽ? እባክሽ እኔ ምንም አልፈልግም። ውይ ይህ ሀገር እንዴት እንዳስጠላኝ ብታውቂ። አረ ቆይ ያ የአሜሪካኑ ጉዳይ እያለቀልሽ ነው አይደል? የታናሽ ቴንጂኒም አልቋል። ሙሴንም አብረን ሄድ ብየው ነበር። ይታሻል። አስጠልቶት ይሆናል። አረ እባክሽ የሚያስጠላ ጠፍቶ አሜሪካ። ሄሎ ምን ገንዘቡን ሳትቀበል አይደለም ሙሉ ሶፍ አንድ የአበባ ማስቀመጫ እንዳሰጠው። በቃ ታድርቀኝ እንዴ? ስንት ብር እዳ እንዳለበት ታውቂያለሽ እንዴ? ማናገር አልችልም። ከሰው ጋር ነኝ። ባንክ ሄዶ አይበደርም እንዴ? ምን ደንበኛሽ ነው? ኧረ አንድ ዱቢያ ማለ Thank you.
አሮጊቱ አንድ ሰዓት ተኩል አላሉም እንዴ? ሁለት ሰዓት ያልተጓዘም እኮ። በገበሬ እርምጃ ገምተው መሆን አለበት በእውነት። እንደው ጠፍተን እንደ መንገዱን ተሳስተን እንደሆን ብዬ አስባለሁ። ጉልላት ታየ ልበል እዛ ጋ? ጉልላት ታየ ልበል? አዎ። እንደው ዝባ ገርጊስ ሆን ለምናት ሀገርም ሰዓት መስሉም እንግዶይ ናቸው። አዎ። አሁን ወዴት ልትሄዱ ነው? ወደ ነጫጭ ቤት ነው ወደ ኮሌጅ? አይ እዚህ ሆነ። ዝግባምባ? አዎ። በማጋ መታችሁ ነው? ላሳያችሁ። ጥርሴን የነቀልኩበት ሀገር እዚሁ ዝግባ ጊዮርጊስ ነው። ያንተ አለ ልትሳለሙ እ ጎሽ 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 ጎሽ። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። አባ የቤተ ክርስቲያኑን አቃቢት እናገኘው። ምን ችግር አለ ግን? የደብሮ አለቃ ሾላችሁ? አይ እሳቸውን ይፈልጉ አቃቢቷ። አዎ። ታዲያ ምን ችግር አለ? ዋን ይሄዱ ሰደድ። እሺ። እግዚአብሔር ይመስገን። አሜን አሜን። ይሁን ወይ በሞት ከተሜዎች ናቸው እንዴ አባ? እያያቸው ማው እርሶን ፈልገው ነው። ኧረ ቁጭ በሉ ቁጭ በሉ ቁጭ በሉ በሉ ልጆች፣ እንግዲህ ተፈለጋችሁኝ ቤቴ እዛ ሾላው ዛፍ ባጠገብ ነው። እሺ መምህር ይሁን አንተ ባላለ። እሺ አሜን አሜን። ለኖ የግምጃ ቤቱ ኃላፊ ናት። እንጃ እንግዲህ ብዙ ሰው ይመጣል። አይ ከተሜ ናት። ከአያቷ ጋር ነበር የምትኖረው። እቺ ተየ ሀገር የምትናከሰው? አይ እሷ ደግሞ የሎ ፈፌ ነው የሚሏት። ትውልዷም እኮ እዚህ ነው። ይኸውልሽማ ሆይ ያሉትማ የአዲስ አበባ ልጅ ነች። እርስዎ ዘንድ እንኳን እየመጣች ዳቤና ንፍሮ የምትቀምሰ ያቺ ዝምተኛዋ ማናላችሁት ስሙ ቅድስ ነች። የዓለም ስሟን ያለ ዛሬም አልሰማሁት። ወለተ ኪዳን ነው የምትለው። እሷማ ተሰልማ ስታበቃ እንዴት አደሩ ብላኝ አነባበሮ ቀምሳ ትሄዳለች። ዘመዶቿ መሆናችሁ ነው? አዎ አዎ አዎ። ታዲያ እሷ ምን ነው? አይ የት እንዳለች ለማወቅ ባስልክ ነው። ደርስ የት አባቴ ነው? እቅ እዚሁ እኮ ነው የማገኛት። ከየት አካባቢ እንደምትመጣስ? አረ እንደው ብቻ ለመሳለም የሚመጣ እዚህ አጥቢያ ሰው አንድም ተኮለሽ አንድም ደግሞ ተነጫጭቢት ነው። እዚህ አካባቢ ተሆነ ተሁለቱ አንዱ ዘንድ ናታ። ከዚህ ብዙ ይርቃል። ኮለሽ አንድ ሰዓት ያህል ያስኬዳል። ነጫጭቢት እንኳን ሜዳ ስለሆነ እኩል ሰዓት ቢመሽብን ግን ሰዎች ያሳድሩናል። አገሬው አሪያ ከርማችኋል።
ምን ዛሬ መሬቱ አልሰጥ ብሎ ከብቱም ደረቀ እንጂ ሙክት አርዶ ነበር የሚቀበላቸው። ለማደሩስ አታስቡ። ቅቤ ጠገበ ቁርበቱን አንጥፎ ይቀበላቸዋል። ሰው እኮ ደግ ነበር። ጊዜው ከፋ እንጂ እሺ በቃ እንግዲህ እንት ያው የመጣን በይቆታን ስንመለስ እናያታለን። አረ አረ በጊዮርጊስ ይሄማ ይሆንም ይሄ ይሆን እንዴት ነው ባይሆን አንተም ጨምርበትና እሳች ሙዳይ ምጻባት ውስጥ ክታችሁት ታኔ ረድኤቱ። እሺ ማው እሺ ማው እሺ እግዚአብሔር ይስጥልኝ። ታዲያ ስንቅ ይዛችሁ ነው ወይ? ፈጣሪ እስቲ የረባ ስንቅ እንኳን አልያዙ። አሁን ምን ይባላል? እሱ ይከተላቸው እንጂ ወይ ፈተና። እትዬ ስልክ ጨዋላን ሰው እኔ ነኝ የማነሳው። ነይ ነይ እስቲ አቁላ ድቆች በይና በይ በደንብ አማሰ እህ አንቺ እቺ እንደዚህ ነው የሚማሰለው። አይ ባክና ሲያነ ሌላ ቢሉሽ ታቀበተ በያጅ በደንብ እንደዚህ አማሲው እንዴ ኮሌጅ ወደዚህ መሆኑ ነው? እኔ ወደ ነጫጭ ቤት ይሻለኝ። ማይ ሜዳ ነው ስላል እንዴ? ታዲያስ እንዴ ግን እንዴት ነው የምንገናኝ? ቤተ ክርስቲያን ነው። ካደርን ነገ 5 ሰዓት ዝግባ ጊዮርጊስ። ካላደርንስ? ብናድር ይሻላል። ስለ ገበሬው መስተንግዶ የሰማ? ኦኬ እሺ ዋስጥ ስለሆንኩ ነው። ሄዱ እንዴ? መስሪያ ቤቱ ፊልድ ሲከለክላቸው ናርድዬም አልቀለድኩም። ሙሴ ባቄላ እሸት እስከሚያመጣልሽ በእናትሽ ምሳ ልጋብዝሽ። ናርድዬ ስሞትልሽ
ማነህ አንተ? አታውቂኝ? አንተ እንዴት አወቅኝ? አወቅኩሽ። ምንድነው ነገሩ? ማነህ አንተ? ቅድስት አትፍሪ፣ አንዴ አናግሪኝ። የኔ ወንድም አታውቀኝም? አላውቅህም። አውቅሻለሁ። ቅድስት ዘለቀ አይደልሽ? አንተስ? ሙሴ። ሙሴ? አዎ ሙሴ። ሙሴማ? ሙሴ አለማየሁ እባላለሁ። ጭራሽ እንደዚህ አይነት ስም ሰምቼም አላውቅም። አዎ ሰምተሽ ላታውቂ ትችያለሽ። ታዲያ አንተ እንዴት አወቅከኝ? ቅድስት እነግርሻለሁ፣ አንቺን በመፈለግ በጣም ብዙ ደክሞኛል። እኛ ዘንድ እንዲህ አንተ የምትላት አይነት ሰው የለችማ። እርግጠኛ ነህ? አሳምሬ ከተሜ ናት አልከኝ አይደል? ታዲያ ከተሜ እኮ ቀያችንም ብዙ የማይወደው እንደ ድሮ ፏፏቴና ጅረቱ ኖሮ ቢሆን ለሽርሽር የሚመጣ ነበር። አሁንማ እንደው አልፎ አልፎ ብቅ የምትል የለች። ምን አስደበቀ እንጃል። ወደዛኛው መንደር ሊሄድ ይሆን እንዴ? ልድከም ታልክ እንጂ ጠጉረ ልውጥ እንደሌለማ እኔ ነግሬሃለሁ። በቃ እንግዲያውስ ልመለሳ። ታሁን በኋላ ጀንበሯ እኮ ዘቅዝቃለች። ታዲያ አይ አይመቸኝም ታላልክ መደብ አለ። የሳር ፍራሽም እንዲሁ እዚሁ አድረህ ማለዳ አትሄድም? አዎ ለነገሩ ጓደኛዬን ከመሸብን አድረን ጠዋት 5 ሰዓት ጊዮርጊስ እንገናኝ ይላል። ካላስቸገርን ባድር ደስ ይለኛል። ምን ችግር አለው ደግሞ? ለራቱም ቢሆን ፍሪዳ ባይኖርም የምንቸት ጎመን በቅቤ ተማለፊያ ሽሮ ጋር አለ። በይ ላይ ደግሞ እሳታችንን እየሞቅን አንተም ስለ አዲስ አበባ እኔም ስለ ነጫጭ ቤት ስናወጋ እናመሻለን። ያዝ ያዝ በል እና ደብዳቤ ለወንድም ያልደረሰውማ እጅግ በጣም ይቅርታ። የሰራው ታጥያት ተሰምቶ ነው ማብሳይ ነው እቺ ያገኘሽ። እንዲህ ለሰው የሚጨነቅ ሰው እግዚአብሔርን መፍጠሩን ያቆመ መስሎኝ ነበር። ከጥፋቴ አንጻር የሆኑ ስራ የደግ ያሰኝኝ። ግን ለምን መጣ? እኔ እንዴት ማለቴ ምክንያት በቃ ችግር ላይ እንደሆንሽ የጻፍሽው ደብዳቤ ስለሚናገር ቢያንስ ወንድምሽን አድራሻ አግኝቼ ደብዳቤውን ልመላክ። ታዲያ እኮ ፖስታ ላይ አልነበረ? ፖስታውንም አነገርኩሽ እኮ። አሀ አለባበስሽን መቀነትና ሻሽ ጠብቄ ነበር። ብቸኝነቴን ይቋቋምልኝ ይመስል መስታወት ላይ አረፍዳለሁ። እዚህ ብዙ ቆየሽ? 1 ዓመት ከ8 ወር። ብቻሽን? 10 ወር እንኳን አያቴ ጋር ነበርኩ። አያቴ ስትሞት ብቻዬ ነው። ማለት ተስማምቶሽ እመስላለሁ? የተስማማሽ? እንዲያው የመጣሁት እንኳን ጸጥታውን ፈልጌ ነበር። ታዲያ በግድ ሊያነጋግሩኝ ሲፈልጉ መልስ አልሰጣቸው። ጋግርታን ብቻ ሳይሆን ንክናት ብለው ሸሽ። ታዲያ ብቻሽ ትተሽዋት ሂጂ? ወዴት? ወደ ወንድምሽ ነበራል አሜሪካ እኮ። ወደዛ ትጂ? ለምን መጣሁና? መቼም ግብርና ፈልገሽ አይመስለኝም። አስታውቃለሁ። አይ ያን ያህል ማስረጃ ያስፈልገው? ተው እባክህ። ለመሆኑ ተመላሽ ነው? ከበረታው። አይ ጥሩ። ዝግባ ጊዮርጊስ ልታድር ነው ወይስ ከተማ ልትገባ? ጊዮርጊስ ከጓደኛዬ ጋር ተቀጣጥሬያለሁ። ከእሷ ጋር ነው የመጣችሁት? አረ ወንድ ነው። እሱም እንደኔው ጥፋተኝነት ተሰምቶት ነው አብሬን ፍለጋ ያጣው። እናም እሱ ወደዚያኛው መንደር ገባ። ከፍለጋ በኋላ ዛሬ ወይ ነገ እንገናኛለን ተባብለናል። ሳይመሽባችሁ ታዲያ በጊዜ ብትሄዱ ጥሩ አይደለም? ላደረክልኝ ሁሉ እግዚአብሔር ይስጥል። ምንም አይደለም።
የእግር መንገድ ስላለመድኩ ነው መሰለኝ። ምን ነው ደከመ? አይ እንደው እዚህ የገበሬ ቤት አግኝቼ አድሬ ጠዋት ብሄድስ ብዬ እኮ ነው። በእሱ በልተህ ካደርክ ለመኝታው እንደው ችግር የለም። የቤቱ ዙሪያ ሁሉ መደብና ጎዛ ነው። ቡና አይገኝም? ላፈላልህ እችላለሁ። አቤት። ደው የምረዳሽ ነገር ይኖር ይሆን? ለቡና ማፍያ እንጨት መስመር አይደለም ሌላ ተውቶ ገብቶኛል። ይልቅ ጀንበር ስጠልቅ መንሸራሸር ደስ ይለኛል። አንተ ግባና አረፍ በል፣ እኔ ዞር ዞር ብዬ ልምጣ። እኔም እኮ ወክ ማድረግ በጣም እወዳለሁ። አብሬሽን ወጣስ? ጥሩ ሻንጣ ላስገባል። ታያህል ታያህል፣ እዛ ማዶ ያ ገላጣው ቦታ ወይ ገላጣ። ዛሬ እንዲህ በረሃ መስሎ የምታየው? ድሮ አንበሳና ዝሆን ሁሉ የኖርበት የነበረ ደን ነበር አለ። ኧረ አንተ አልደረስክበትማ። ዝሆኑና አንበሳው ጊዜ አልደረስኩም እንጂ ዛፉስ ላይ ደርሼ ነበር። ለኮመዲኖና ለቁም ሳጥን ብለው እየጨፈጨፉ በትሬን ታኳትሮ ጫኑት። ምን ያደርጋል። እናንተ ስለማገዶ ትንሽ አነካካችሁ። ትንሽ ትንሽማ መኮርኮማችን የትቀረ ብቻ ተባብረን አጠፋን። ይኸው ይኸው ታች ይታያል የኮረብታው ስር። ይኸው አዎ፣ ፏፏቴ እኮ ሲንዠቀዠቅ ብታየው ሻሽ ይመስል ነበር። ሲያጋ ነው የአያቴ መሬት። ከቤታቸው ትንሽ አራቀም። ለምንጩ ቀረብ ያለ ስለሆነ መርጣው ነው። አካባቢውን ወደድከው? ሳምባዬ ሳይጨነቅ እየተነፈሰ ካልወደድኩትማ። አነጋገር ስትችል? አይ ንግግርስ አልችልም፣ እንዳጋጣሚ መጥቶልኝ ነው። ከናርዶስ ጋር ደግሞ አንድ ቀን መጥታችሁ ታይታላችሁ። ምን ነው ናርዶስ አይደል እንዲያልክ? አይ እሷ ብዙ ገጠር አትወድም። አሳያታ አየሩ ትንሽ ቀዝቀዝ አለ ልበል? በረደኝ ከማለት ይሻላል። ትንሽ እንዲያው ቀዝቀዝ ይላል። አዎ ይበርዳል። እንግዲህ የምሽ አይደለም። ጠላዋም ትንሽ ተጫጫንቺ መሰለኝ። ለቁንጫው መድኃኒት ነው። ቁንጫ ቤተሰብ እኮ ነን። መቼም ጋቢያ ላይ አስከመድ። አይ ወፍራም ጃኬት አለ። አይዞ ወፍራም ወፍራሙን ግንድና እንቦለቡለዋለን። እንዲያም ሆነ ብርድ። አይዞ አይዞ። እና ይህ ተጸጸት እንዳይደገም ነው የመጣው። ጥፋተኝነትስ? ፖስታውን አለቦታው እንዲቀር ማድረግ ይስ አሁን መልሰህ ልከው አይደል? ቅድስት የምረዳሽ ነገር እርዳታ ያስፈልገኝ። እስካሁን ያደረክልኝ ከበቂ በላይ። ኧረ ተይ። እውነት ወንድሜ ጠልቶኛል ብዬ ያሰብኩትን ከማድረግ ምንድን ነበር ያሰብሽው? አይ ምንም። እንደው እንዲህ ክፉ የሚያሳስብሽ ብቻሽን ያስኖረሽን ጉዳይ ብሰማው ደስ ይለኛል። እኔም ባሰማው የባሰ ደስ ይለኛል። ወደ መጣህበት በሰላም ተመለስ። ማለት ሳትነግሪኝ ከዚህ በላይ ባታስጨንቀኝ። የዛሬም በዚህ ደር። ቡናው ቀረ ላፍላል። ጠዋት ይደርሳል። ደህና አደር። ደህና አደሪ። ነዳጅ ሞልቶ ለመምጣት እኩል ሰዓት። ያ አህያ እንዴት እንደው ታዲያ በእኔ መኪና ላደርሳችሁ? በዚሽ በኩርኩር ወይኔ ተናኝ። አንቺም ተኮራምተሽ ለምትሄጂበት አልቅሽ አልቅሽ ይለኛል።
ነይ በይ። ይሄ ለሂሳብ ሰራተኛው ተሰጫዋለሽ። ላንቺም አንድ ኮፒ ያዥ። የዋሳውን ዱቄት ፋብሪካ ቢያንስ በሳምንት አንድ ቀን ይሄ እንዴ አባባ ዳዊት አለ አይደል እንዴ? ለምን እሱን አታዘው? አይ አሁን እሱ አንዴ ፏፏቴ አንዴ ያዋፍ ዝማሬ ይያለ በት በኩ ለረፍት የመጣው ልጅ ለምን ታስጨንቁታላችሁ? እኔ ጭንቀት ይወድልኛል ማለት ነው? ቢሆንም ናርዲ ፈረንጅ ሚስቱን ዞ ስለመጣ ተዛዛ ያስፈልግ ባይሆን ቀስ ብለው ሲላመዱ ያኔ ይቻላል። ከ15 ቀን በኋላ የሚገባው ኮንቴነር እዚህ ግቢ ራገፍና ሳይከፈት ይጠብቀኝ። እናንተ ብዙ ትቆያላችሁ እንዴ? ከፈረንሳይ መልስ ለንደን አንድ ሳምንት እንቆያለን ብዬሽ። ምን ነው ጓደኞች አሉሽ? ብቻሽን አትወይ? አረ ያ እንደ ሄሊኮፕተር የምትጮ መኪና ያለው ሰውዬ ጓደኝነት ማለት ይመጥንሻል ወይ ማለቷ ነው? አዎ ጥሩ ጓደኛዬ ነው። ካለ ደረጃሽ ለኛ ማስቢል። ለመሆኑ ተቀጣሪ ነው? የመንግስት የጡረታ መብት አለው በእኛ? እባክዎ ነው ያስቁኝ። 55 አመት ከሞላ አያይ አይመስለኝም አይመስለኝም። እንዴት በእኛ ሀገር መንገድ በሱ መኪና 55 አመት? አይሄ አሁንስ አበዛችሁት። ምንኛ እናበዛዋለን? መለስ ቀለሱን ያበዛው እሱ። መኪና መጥቷል። አዴት ተሰንባራዶ ሰርፔ ብሩንቺ ነው ያቃጥላል። እሺ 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 ማሩሚ እሺ ቴዲያሞ ቴዲያሞ ሙዚቃ ተወዳለ? እንደዚህ በማለዳ ሰምቻ አላውቅም እንጂ ወዳለሁ። በደንብ ተኛ። ለይ በጧት ነው ትንሽ? አዎ የጧቷን ፀሐይ ቀድሜ እጠብቃታለሁ። ቀድማሽ አታውቅም? ተቀደመችኝ ከብቶኝ ይላል። ግራ አገባሽ። ቁርሴ መብላት ለማደግ ምን ማለት ፍርፍር?
አለ ከፍሎ ና ና ናውድ ካብቶቹን ሰጣን በሌው በሌው እንግዳውን ሸኝቼ እስከመጣ በሬዎቹን ጠንድር ጠብቀ አ ደሞ እንዳትንከረፈፍ ቶሎ በል ሸኝቼ መጣን ግልዝለ እሺ በል እንግዲህ ከና በጣም አመሰግናለሁ እግዚአብሔር ይስጥልኝ ወነት በጣም አመሰግናለሁ እንግዲህ አልፎ አልፎ ብቅ እንድትል እንዳትረሱኝ እንጂ አረ አረ መርሳት በሸለም ከንሽቶ ሳሙና በታጠብን ቁጥር እናስታውሳለን በል ጅናስ ሳሙናው ሲያልቅስ ትዝታውላ እሺ በል እንግዲህ በጣም ነው ማመሰግናለሁ አረ ያው እግዚአብሔር ይስጥልኝ መልካም መንገድ ይሆንልህ አሜን ይቀና አሜን ሂድ እንግዲህ ሂድ እሺ እግዚአብሔር ይስጥልኝ በጣም ነው ማመሰግነው ሂድ ዘለቅ እሺ አይ ደግሞ አሁንም እንዳትል እሺ በሰላም ይግባ አቃቢቷን እንዴት ነው ትበልልኝ ሳገኝሽ ደስ ይለኛል ብዬ አስቤ ነበር ግን ከፍቶኝ እየተመለስኩ ለምን የውስጥሽን መከፋት ጥርስሽ ስቆ እንኳን አይደብቀውም ቅድስ በሰላም ያክ ማጣት አሁን እሺ ተብሎ ተፈልጋለች አገኛት አገኛት በስማ ታዲያ ምን ነው ማለት በህይወት አላገኛትም አራልጅ ምንድነው ታዲያ አይ ሚን ምን አይነት ሴት ናት መስራ ቤት ፍቃድ ስንት ቀን ይሞላ 5 ቀን የሚያቆይ ነገር ንገረኝ እንጂ ምንድነው ስለሺ አስምም ትራሽ ስንባቱን ቁጭ አድርገ አቤት ምንድነው ያስቋቀፈው ኤሌክትሪክ ቀ ለማን ነው የሚጨነው ዳቱ አይ ማን ነው ጫን ያለ ፍሬውት ሁለተኛ ኔ ሳላ ዝቃ እንዳይወጣ ቀውስ ወደ መጋዘን መልሰ ምን አፍጠታኛለ አይ ደግሞ መልሰሽ ጫማ ለተሸከረ ያኔ እንደገና መልሰ ታመጣዋለ አበክሰዎች የጣሊያን ስለሆነ ያስጨምራቸዋል
ስላሺ ስላሺ እጅና ጠሪው ይቅርታ ሻይ ቡና አልቻልኩ። ዝግባ ጊዮርጊስ መድረስ ከዛ ነው የመጣሁት። ለምን? ጓደኛዬ ወደ አዲስ አበባ ሄዳልኩና እኔ ወደዚህ መጣሁ። እኮ ለምን? እንደ ከፋይም ብቻ ሳይሆን እንደ ከፋሽም ጥዬሽ ላለመሄድ። ማለት ምክንያት? መቼም ያለቀሽው ደስ ብሎሽ አይደለም። እሱ እኮ የኔ ችግር ነው። ቅድስት እባክሽ የምችለውን ብቻ ሳይሆን የማልችለውን ነገር ልርዳሽ። ፕሊስ ችግርሽ ምንድን ነው? መጀመሪያ ለፖስታው ቀጥሎ ለጥያቄ መጣ። ምን አለበት ብትቶይ? ምን አለበት አንቺስ ብትነግሪ? እውነት ምስጢር ከሆነ እንኳን መልሼ ለራስሽ ማነግርሽ። ተው። ቤቶች ቤቶች፣ ደህና ረፈዳችሁ? እግዚአብሔር ይመስገን። እንደምን አደርሽ? ዚያሪ መስከን ደህና? ለምን አጥ? ደህና። ወይዘሮ አጥናፍ ሰገድ? እት ያጥናፍ ሰገድ የሉ? ቤት ስካን ይደው አሁን ይመጣሉ። ግባ። አይ ልሂድ፣ ዛሬ ገቢ ነኝ። የት? አዲስ አበባ። ተይ በኋላ። አዎ። አድረ በማለዳ ትሄድ? አይ ልሂድ፣ ብሄድ ይሻለኛል። ግን ጓደኛህስ? ይመጣል፣ እየመጣ ነው። ታዲያ ጠብቀው። ከኩለ ቀን በኋላ መንገዱ ፋጉል ነው። ባይሆን ለስላሳ ካለ ስጭኝና ጠጥቼ ልሂድ። ለምን እንደምጠይቀኝ እኮ አላውቅም። መቼም የወሬ ጉጉት አለበት ብለሽ እንደማታስቢ አምናለሁ። ግን አዝናልኝ። ደብዳቤሽን ያነበብኩለት ጀምሮ እንዳዘንኩልሽ ነው። በነገራችን ላይ የእጅ ጽሑፍሽ በጣም ያምራል። አመሰግናለሁ። ይህ ተማሪ ነበር? ኮሜርስ። የማታ ሁለተኛ ዓመት ተማሪ ነበር። አልተመረቅሽማ? በመሀል ተረገምኩ። ተረገምኩ? አሜሪካን ሀገር ያለው ወንድሜ በጣም ነበር የምወደው። እሱም እንደኔ። እሺ። ሚስቱ እዛ ሀገር ልትወልድ ሁለት ወር ሲቀረኝ እንድመጣ ፈልጎ ጠራኝ። እና ሄድ? ለወንድሜ ከክንፈ ጋር ካልሆነ አልመጣም አልኩት። ክንፍ ማን ነው? እጅግ የምወደው ጓደኛዬ። የፍቅር? በጣም። ኦኬ። ወረቀቱን ለሁለታችንም ላከልን። መቼም የነበረን ደስታ Thank you.
በማግስቱ ደም ሰጠ። በሶስተኛውም ቀን ተቀጠረ። የተቀጣጠርንበት ቦታ ለመሄድ ልብሴን እየለባበስኩ ሳለ አንድ ትንሽ ልጅ ዲዬ ተሻምቼ ደስታ ላቀፍልሽ ሆስፒታል ሲሄድ መርዶ ነገር ደምህ ንጹህ አይደለም ብለው ደስታዬን ነጠቁኝ። እኔ ጥፋት አንቺን ገደልኩ። እናም ለጥፋቴ ንስሐ ልገባ ጠፋሁ። አትፈልግኝ ኪዲ፣ ግን ይቅርታ አድርጊልኝ። እወድሻለሁ ክንፈ። ለምን ፈልጋ ልሞክርሽ? አንድ ወር ሙሉ ፈልጌ ሲያቅተኝ ቤቴን ሰግቼ ማልቀስ ስራ ይሆን? ከሶስት ወር በኋላ ከጎጃም ፖሊሶች ደውሎ ሞተ። እሱስ ተገላገለ። መቃብሩ ላይ እንኳን መቆም አቅቶኝ በቃ እዛ ሆስፒታል ገባሁ። ታዲያ እዚህ ጫካ ውስጥ ምን አመጣሽ? ዘመዶችና የሰፈር ሰዎች ሁሉ ወደ እኔ ዞሩ። እንዴ አስከሬኑ ጋር የኪስ ቦርሳው ሲመጣ የደም ውጤቱ አንድ ላይ ነበር የመጣው። ታዲያ ቢያገኙት? በቃ የእሱ ዘመዶች እሷ ናት ያስያዘችው ሲሉ የኔዎቹ ነው ስኖ እንዳን በሀገር የሉ። እባክሽ አታልቅሽ። ሁሉም ዘመዶች ይሉ ውጭ ናቸው። እኔ ቤት ተከራይቼ የምኖር ብቸኛ ነበርኩ። ብቻሽን እንዴት ቻልሽው? ምን እችለዋለሁ? የሰፈር ሰው ሊያሳብደኝ ደረሰ። ከአቅሜ በላይ ሲሆንብኝ ቋሙ ሲያቅተኝ ለወንድሜ ጻፍኩለትና እዚህ መጣሁ። እዚህ ደግሞ አያቴ። ቅድስት ተሳስተሻል። እውነት ትልቅ ስህተት ነው። መገለል ይብቃ ብለው ዓለም በሚጮሁበት ሰዓት አሁን እኮ ችግሩ በየቤቱ በየጓዳ ያለው ሆኗል። ችግሩን ከማያውቀው ደግሞ አንቺ 100,000 ጊዜ ትሻያለሽ። ችግሩን ማወቅ አይደል? ማወቅሽማ ጥቅም አለው። እንኳንም ድሮ አልሆነ፣ አሁን እኮ ብዙ አማራጮች አሉ። ተስፋ፣ አጉል ተስፋ ብቻ አይደል? በፍጹም። ኤድስ መጀመሪያ የያዘው ሰው እኮ ጸረ ኤች አይ ቪ መድኃኒት እንኳን ሊጠቀም የሞተው እኮ መድኃኒት ሳይሰራ ነበር። እኔ እንጃ ሙሴ። እሺ ሰው ሰውን ታዩ፣ ነገ ከነገ ወዲያ ይገባዋል።
እንኳን ኤልስ ያዘሽን ቀርቶ አዲስ ኮፍያ ስታረጊ መጠቋቋም ይቀራል። ይልቅ ሰፈርሽ የት ነበር? ምን ነው? ምንም የት ነበር? 4 ኪሎ። ጥሩ። ይሄ ደግሞ ቄና አካባቢ እና አብረን እንሄዳለን። በጤና ነው? ብቻሽን ጥየሽ እንደማልሄድ በመወዳት እናቴ ስም ልምልልሽ ይችላል። ሙሴ ቀልደኛ ነ። የተማርኩት ስታስቲክስ ነው። ቀልደኛ ስላልሆንኩ ቀልድ አያምርብኝ። ስለዚህ አብረን እንሄዳለን። ሙሴ በሩ ምን ነው? ማማ ዝጋው በሩ። ምን ሆንሽ? ዝጋው። ምንድን ነው? እኔ ምን በጠዋት በረንዳ ላይ ወጣ ነበር። ምን ሆና ነው? አውቄያለሁ። ጀንበሯን እንዴት አደረሽ ማለት ልምድ አለ። ቆይት ያለ ነው ማለቴ ነው ልምዱ? አዎ፣ ከልጅነቷ ጀምሮ ቆይታቸው አለ። አይናይ ማማ እኔ ምን ስሟን ማን ነበር ያልከኝ? መቅደስ አይደል ያልከኝ? እማማ ቅድስት አልኩሽ እኮ። ቅድስት ቅድስት። ቁርሷ ታዲያ ምንድን ነው? ማለቴ እንደው የምትወደው ነገር? ያው እንግዲህ ቁርስ ነው። በጠዋት ጥሬ ስጋ ይበላል። አቤት አይ ሙሴ፣ አንተ እንደው መቼም ቤቴ ካለ ምግብ አይታይሽም? ተረኛ በስድስት ሰዓት ጋር ያክበበር ማስከፍተው። እሺ አሁን ለምን መጣሽ? ሙሴ አልመጣም እንዴ? ምን ነው? አይ ምን ሙሴና ዘካራስ አንድ ሴት ለሁለት ሊያገቡ ነው ሲባል ኮክ ወብዬ። ማን ያለው? እኔ ገሌ ገሌ አይደለም ማለት አለብሽ ቤቴ። ምርጫ ሰጥ እችላለሁ። ስንዱ፣ ጋሽ ተፈሪ፣ ትብለጽ አብርሃም። ተይው አውቄዋለሁ። ግን እውነት ነው አንድ ሴት ለሁለት? ምን አለበት በጠፋ ሴት። ለማንኛውም አቶ ኤፍሬም ይፈልጋል። ኦኬ ቅድስትኝ። አቤት። ብቻሽን ጥየሽ ጠፋ አይደል? የኔ ነገር እማማ። ቆይ ልጨርስ። ለምን ድንቹን አልጠው? ኧረ ቀላል ነው ልጄ። ይልቅ እሱን አበጃጁ። እማማ ሰራተኛ ለምን ይሉት ነበረኝ። እጃቸው አስቸገረኝ። አሁን ነው በቅርብ ሄደች እኮ። ለእኔና ለአንድ ልጅ አላንስም ብዬ እኔ ነኝ የተውኳቸው። ሌላ ልጅ የሉት? ነበረችኝ፣ ያውም የልጅ አዋቂ ልጅ። አዎ ሙሴ ነግሮኛል። እግዜር ያመጣው አይታገሉት ነገር መሆኑን። አንቺስ እንዴት ነሽ? እኔ እንኳን ወንድሜ ውጭ ነው ያለው። ከሙሴ ጋር ብዙ ጊዜ ነው ትውቃችሁ? አዎ ቆይቷል። አይ እንደው ስምሽን ሲያነሳ እኮ ሰምቼ ባላውቅ ነው። ታዲያ እንደው ግንኙነታችሁ ንጹህትና ወንድምማማ? አዎ አልጋውን ላንቺ ለቆ ኮፎቴ ላይ ሲተኛ ነው ያወቅኩት። ምን ነው መድኃኒዓለም ባጣመረልኝ። ጓደኛስ አንቺ ነበር። ምን ነው? ምንም እናቴ። ታዲያ እዛ ምን ትሰሪያለሽ? ያው ሰው የሚሰራው ነው እማማ። በትምህርትሽ እንዴት ነሽ? ኮሌጅ። ታዲያ ለምን እዚህ አትሰሪም? አግብተሽ ወልደሽ አለምሽን ለምን እዚሁ አታይም ልጄ? አሁን እንድንመካከር አይደል እንዴ የመጣሁት? ሙሴ መጀመሪያ ነበራ። በቃ በዛ ሁኔታ ጥያት መምጣት አልቻልኩም። የምልህ እዛው መረዳዳት። የት ነው እዛው? ስልክ የለ ምን የለ? ፒያሳ ያለች መሰለህ እንዴ? አላልኩም ግን ሻሁ ምን ይሆን ትላለህ? ቆይ ለማዘር ምን ናት ምንድን ናት አልካችሁ? ጓደኛ ናት። በቅርቡ ወደ ውጭ ሀገር ስለምትሄድ እስከዛው እኛ ዘንድ ትቆይ አልኳት። ምንም አልጠረጠሩ እንጃ። አይ ነው ውሃ ደስ ያላት ይመስላል። ብጠረጠር መናገር አልፈቀደችም። ዘካር ያስፈልጋል። አሁን ነው? ኦኬ ጨርሰናል። ቶም ሴዳ አንድርክ
አብረ ሜዳችን ያውቃል እንዴ? አይ ቲንክ ሶ። እሺ ናርዶስስ? ናርዶስን ጸባይ ያውቃው? ትንሽ ቆይቼ አረጋግቼ ነግራታለሁ። ድንገት ብትሰማ ጉድ ይፈላል። ለማማ ነግራታለሁ። የኔ ዘመድ ናት ቢቢ። አሀ ያኔ ነው አይጠረጠሩት። በደንብ ግን ምን አይነት ልጅ ነች? ወጣት ናት? አዎ። መልኳስ? ቆንጆ፣ በጣም ታምራለች። እስካያት እንዴት እንደቸኮልኩ ልነግርህ አልችልም። እሷም ናፍቃለች። ስለ አንተ አውርቼላታለሁ። ምን አለች? እሷም ጠይቃት የለም? እንደ ፋርስ ምንጣፍ በሚለሰል ሰው ድምጿ ከፈልክ እያዜመች ታወራለች። ምን ነው ትንሽ አማረች ልበል? በተለይ ክራስ ትጫወት። እሷን አይቶ የማታምረው ሰው ብርሌ ራስ ብቻ ይመስለኛል። በል መቼ እኮ ነው? ኧረ ቆይ፣ ዋናው ጉዳይ ምን ሆኜ ነው አለች? አሜን ችግሯ ችግሯ ወይ ቅድስትዬ፣ እንዳው ለፊሲልሽ እኮ ነው የደረቀ ራስ። ቅባት ሲቀባ ደግሞ ይለሰልሳል። እንዲህ እንዳንቺ የምትሰራኝ ልጅ የነበረች እኮ። እንግዲህ ማማ፣ እኔ ልጆት አይደለሁ? ነሽ እንጂ የኔ ቆንጆ፣ የኔ ማር። አየ ሰው አፈጣጠር። ውይ ያች እኮ የቷ ማን ነው የሚሉት? እንደ ሆድ ፍጀው፣ ሆድ ፍጀው። የምንፈራረምበትን ቀን እንቁረጥና ተፈራርመን እንሄድ። ከዛ አንተ ትመጣለህ። መሄዱ ለምን ያስፈልጋል? እዚህ ንግዳለሽ፣ ጥሩ ትሰሪያለሽ። መነገድ አልቻልኩማ። ቀረጥ፣ ግብር፣ ችግር። የትደ የነገድሽ ግብር አልከፍላት። በዛ ላይ አገርሽ ነው። ኧረ እባክህ አዳሜ፣ ወሬውን ስተልቅ እየዋለ ነው። በእኔ ግብርና ታክስ ትምህርት ቤትና ሆስፒታል የሚገነባለት ምን አለበት? አንቺ እሱ ሀገር ላይ ይኖርሽ እየነገርሽ ሆስፒታል የሚያህል ቤት ውስጥ ኖር የለም። ለፍተን እኮ ነው። ሀያቴ በአስር ኪሎ ጣን የጀመረው ቢዝነስ እኮ ነው ይገባ። ኦኬ አሁን ትሄዳለህ አትሄድም? ምን ያልሰንኩ አንቺ ሂጂና የትሽ ትመልሻለሽ። አላደርገው። ቆይ አንተ እዚህ መንፏቀቁን በምን አስመረጠ? ይልቅ ናርዲ፣ ሰሞኑን አንድ ነገር እነግርሻለሁ እያልኩ። ምንድን ነው? ይኸውልሽ አንዲት ልጅ አንዲት ልጅ ማለት ምንድን ነው? በቃ ነው ተይው፣ ሰሞኑን እነግርሻለሁ። የግድ ማወቅ ያለብሽ ነገር ነው። አሁን ንገረኝ። የለም ነገ ተነገወዲያ። አትንገረኝ፣ አልፈልግም። አሁን ትሄዳለህ አትሄድም? እንዲያውም አልሄድም። መፈራረሙንስ? እሱም አያስቸኩልም ነው ቅድስትዬ፣ አሁን ፍሎ አልሄድም ብልስ? አይ እንግዲህ ማማ፣ ትከሻይን ጨመደል ይላሉ። ፍሎው ጥሩ ነው። እንሄዳለን እንሄዳለን። አይ ልጄ፣ እዚሁም ሙቅ ውሃ በላስቲክ ቢይዝበት ብዬ ነው እኮ። ቆስ መታጠብ እያለ እኔ እኮ ነኝ ማጥቦት። ምን አስጨነቆት? ይሁን እንግዲህ፣ እንዲህ ካልሽ እኔ ደግሞ አንድ ቦታ ወስድሻለሁ። የት? ፈለከ ነው ቻትኝ።
ቅድስት የሙች እንደው ክርስትና የተነሳው ነው ይመስል አልመጣም ብሎኛል ነበር። አረ እንደው ቆጭቶኝ የማያባራ ነበር። ተባረኪ ብሩኩኝ እኔ ልጅ። አሜን። ወይ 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 በቃ ለሙሴ ልደውልለትና አብረን እንሂድ አይደል? የ ቤተ ክርስቲያን አይ አያስፈልግም። በታክሲም ብሆን እንሄዳለን። ምን ያደርጋል እሱ ቀለል ብሎኛል እኮ ብታይ። ማማ የት ቤተ ክርስቲያን ነው የምንሄደው? ኡራኤል ደብረ ጽጌ ቅዱስ ኡራኤል እኮ ነው የምንሄደው። መቼም በደንብ አድርገው ነው የነገሩ። ስለቱ ሳይደርስሉ ታይ አይ ቅድስትዬ፣ ይቺ ዳርዳር ታለኔ ትነግረኛለች ብለሽ ነው ቅድስትዬ? ስለቴ ደርሶ ጥር 22 ሲነግስ ሰንጋውን የምትነጂው አንቺ ነሽ። እንግዲህ ጉዳዩ በጥርም አይደል? የቱ ጉዳይ? ያድርሰን እስቲ። ለማንኛውም ያድርሰን፣ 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 ያድርሰን። ተነሽ ነኝ፣ ተነሽ፣ ተነሽ ነኝ። እሱማ ልክ ነው። ሺህ ጊዜ በሬዲዮ እና በቴሌቪዥን እየተነገረ አሁንም አብሮች ስለበላ ኤድስ የሚይዘው የሚመስለው ስንት ሰዋል። እውነት ለመናገር ከሆነ ክፉ ነገር ሁሉ እንድታስብ ያደርጋል። ኖ ቅድስት፣ እንደሱማ ብታስብ ይኖረው ከሰው ተነጥለች ጫካ ውስጥ አትገቢው ነበር። የሚገርም አብሉኝ አላልኩ፣ አጠጡኝ አልወጣኝ። በሞት የተለየኝን ጓደኛዬን ሀዘን እንኳን እስካወጣ አልጠበቁኝ። ሁሉም አቅጣጫ ጆሮዬን የሚያቆሽሽ ነገር ሰማ። በቃ ተይው፣ ሰውም እኮ አዲስ ሆኖበት ነው። እንደ ስኳርና ደም ብዛት ኤድስ አብሮት ያረጀ ጉዳይ አይደለም። እንኳንም ሙሴን አገኘሁት አንተንም ጭምር። በእውነት ተሰቅዬ ልሞት ትንሽ ጊዜ ነበር የቀረኝ። ምን በወጣሽ ራስሽን ጠብቀሽና ተንከባክበሽ በሰላም መኖር ስትች። እስቲ እንግዲህ ለወንድሜም ልጻፍለት ለትራንስፖርትና ለአንዳንድ ጉዳዮች የላከልኝ ብር ባንክ አለ ይውጣና ቤት ክራይ ምናምን እንደበል እሱ ይደርሳል። አንቺ ብቻ እንደዚህ ጠንከር በይ። ኦኬ። የኔ ነገር ጥያቸው ጠፋው አይደል? እናንተ እራት እንገባበዛለን አላላችሁም ነበር እንዴ? አዎ ማዘር፣ ሙሴ መጥቶ ነው የሚወስደን። እሱንማ መች አጣሁት። ቅድስት እየተነሳሽ አትለብሽም እንዴ? ለካ ሳይታወቀን 12 ሰዓት አልፏል እንዴ? ሳታውቁት እኮ እዚህ ቁጭ ብላችሁ ጨልሞላችኋል። አየ ልጅ ነገር። እማማ ቆይ ለምን አብረን አንዴ? ኧረ የመላኩ ያለህ ምን አለበት? ምን ነው ቅድስትዬ፣ ምን አጠፋው? በስተርጅና በዚህ ልጅ ሆቴል ቤት ምን? እኔ እመቤት፣ እኔ ቆንጆ፣ ሂጂልኝ እስቲ፣ ሂጂልኝ፣ ሂጂ ልበሽ እስቲ። ኧረ እናንተ ይበቃል እናቴ። እንዴ ዘካርያስ፣ እንዴ ለመሆኑ ስንት ቀን ነው የምትቆየው? አንድ 5-6 ቀን ነው። የዛሬው ግብዣ ያንተ ነው አይደል? አዎ ማዘር። ይሁን ይሁን። No one fits your shoe and I'm so proud to tell you number one you have earned it. I have lots and lots of pretty girls my traveling all around the world. Thank you.
ዛሬ ሁላ ሞባይል ያዘ መስመሩን አጥራንቁት ሲያስጠላ። ሄሎ ሄሎ፣ ናርዶስ ነሽ? ባክስቱቹ ነኝ። እሺ ነኝ። ዛሬ ነው እንዴ? ስንት ሰዓት ላይ? በቃ መጣሁ። እዛው ኤርፖርት መጣሁ። ቻው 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 ቻው። በቃ መጣሁ። ለጧት አይደል እንዴ በረራ የትልቴ ነው? የፋዘር ተነሽ ዛሬ ነበር የምትሄደው። እርስ ታርገው አልቆልኝ ነበር። ስለዚህ ይፈቀደልኝና ልሂድ። ስጣታ ነው። አይ ኖ። እሺ ባይ ባይ። በቃ ልትሄድ ነው? ቻው ቻው። አባቱ ወጋት ባቂ ነው። ባይ ቢቀር ኖሮ ወይ ነው ብሎ No one fits your shoe, and I'm so proud to tell you, number one, you have heard me. አሎ ከውጭ የመጡ የመስሪያ ቤት እንግዶች ጋር ብር የሚያዘው? አዎ ከነሱ ጋር ነው። ፈረንጆች ናቸው። አስፈላጊ ነው። የውጭ ሀገር ዜጋ መስለሽ ናርዶስ? ዝም በል ናርዶስ። ማለት ሷለት ቅድስ ትባላለህ? ትባያለሽ። ስለ እኔ እኮ የነገርካት መስሎ ነበረ። መስሎሽ ነበር? ነግሬያታለሁ። ምኛል አንተ ሙሴ። አረ ሙሴ አይቅጭሽ። የሙላ ፈጣጣ ናርዶስ ጀምረልሽ ነው። እኔ ጨረስኩታ። ናርዶስ ዝም በል። ሁለተኛ ስሜን ብትጠራ አይደለም ለመጥራት ብታስብ ቦርሳውስ ቻፕስቲክና ሊፕስቲክ አይደለም። እሺ ይዤ እንዘዋለን። አዳፈንብሃለሁ። ብጣሻ መናኛ ይደሃልች። ናርዶስ ዝጊ። ኦሻሻ ባለጌ ነሽ። ባለጌ መላኩ ምንድን ነው ጉዱ? ምንድን ይሆንሽው? ምን ሆነሽ ነው? ምን ሆነሽ ነው? ምንድን ነው ነገሩ? ምንም አላንኩ እንዴ? እና ታዲያ ማልቀስ አምሮሽ ነው እንዴ? ምንድን ይሆንሽው? እሺ እንዴ አንተ ሙሴ ምንድን ነው ነገሩ እንዴ? ናርዶስ አገኘና ናርዶስ የማናት ናርዶስ? አይ ማማ ታቀታለች እኮ ናርዶስ ናታ። እንዴት ነው ነገሩ? ናርዶስ መጀመሪያ አይኔ መመን አቅቶ ነበር። አይገርምሽም? ከዚህ ጋር ለደቂቃ ማስያለቅ ምን አንቺ ደንዝዘሽ ነው እንጂ መጀመሪያ ማን ፈራረምም ሲል መቀጠል ነበረብሽ።
እኔ ተዋገሩ ዳድ እንጂ ሌላ አይመስልም። ተዋክሽ አባቴ ዳስ ልጃብን ከባለን እዛው ዳደጅ ነው ሲሰው የናቀ ይመስለኝ ነበር። ንቀት አይደለም ባክሽ፣ እውነታቸው ነው። ናርዲ እሺ፣ አሁን ምን አሰብሽ? በአንድ በኩል እርዝ አድርጎኛል፣ በሌላ በኩል ደግሞ ደስ ብሎኛል። መንገት አገቱ እንደሰለቸሽ ታስታውቂያለሽ። በዚህ ሳምንት ጥርክ ማታ ለፍጹሜ ደውዬለት ነበር። ወይ ፍጹሜ፣ አትላንታ ነው ያለው አይደል? መኳንንት እኮ ነው። ደህና ነው በጣም። እሺ ሙሴስ? እንደ መጽሐፍ ቅዱስ ሙዚቃ የባህር ለው ለከፍሎ ሄደ። ሃሌሉያ። አሜን አሜን። አረ ይሄን ያህል አያስፈልግም፣ ስራ አይደል እንዴ? እሺ አመሰግናለሁ። በሉ ደህና ሁኑ። እሺ እና ቅድስት ላይ ውስኪ ደፋችባት ነው የምትል እንዴ? እኔንም በሽጉጥ ልትደፋኝ ነው? በሽጉጥ? አረ ተወኝ ዛክ። ብናርዶስ እንደዛን ቀን ደንግጬም ተናድጄም አላውቅም። ከዛ በኋላ አስተገናኛችሁ? ሰይጣኗ ሲበርድ ትደውል ብዬ ተውኳት፣ የለችም። በሶስተኛው ቀን ስደውል ስልኩን አንስታ በዚህ መስመር አታገኛትም ማለች። አንተ መሆንን እያወቀች? በደንብ እኮ። በእርግጥ ራሷ ናት? ምን ነካ? በቃ ነው እነግራታለሁ። ያለውን ጉዳይ ሁሉ ዘርዝሬ እነግራታለሁ። የባሰ እንደሆን እንጂ ለውጥ አይመጣም። እንዴት የባሰ? ልጅቷ HIV ፖዚቲቭ መሆኗን ስታውቅ ደግሞ ታዲያ ቢኖርባትስ ምን አዲስ ነገር አለው? ናርዶስ እኮ ቅድስት እንዳወጣት እርግጠኛ ነች። ወይ ጣጣ። በቃ እነግራታለሁ። አረ ለመሆኑ እንዴት ነው ቅድስት ስሜቷ አልተጎዳ? ሳምንቱን ሙሉ እንደ ህፃን ልጅ አባብዬ ስንት ነገር አውርቼ መሰለ። እስኪ እኔ ማውራታለሁ። ስታለቅስ የምታምር ሴት ማለት በቃ አንተ ሰውዬ በቃ እንዴ በቃ ከንፈሯ እየተርበተበት ስታለቅስማ የሆነ በቃ ሳማት በለው። የእውነት ደግሞ የሚያምረው መልኳ ብቻ መሰለ ነፍሷም ጭምር እኮ ነው። ማማ አፍ አውጥታ ምን እንዳለችኝ ታውቃለህ? እኔ በህይወት እያለሁ አግባትና ደስ አሰኘኝ አለች አሉ። እሳቸው ምን አለባቸው አለች። ሙሴ ወድጄ ነበር፣ ግን ላፈቅር ስታገል ከነ መውደዴም ጠፋብኝ። ጥሩ ደራሲ እንደሚወጣ ያወቅኩትኝ ለማስመሰል የጻፍኩን ፖስታ ሳነበው ነው። የአስካተን ይዘ እዚሁ ተርመጥመጥ። እኔ ትላንት ማታ ይጃለሁ። ደስ ያለኝ ግን HIV ተመርምሬ ነፃ መሆኔ ነው። ስለዚህ ዝም ብለህ ከምትንደፋደፍ አስመርምረህ አግባት። በጎሪጥ የሚያዩኝ እናትህንም የእርሶ ቃቢ ነቀለሉት በላቸው። ቻው ናርዶስ። አንቺ ግን ማሰባትሽ መጀመሪያ ሰላምታ ይቀድም? አያስፈልግም። ለጸብ ነው እንዴ መጣሽ? ናርዶስ እና ሙሴ ቢለያዩ ተጠቃሚ ይሆናል፣ ቢጋደሉ ትርፋለሽ። በእሷ ገንዘብ ከሴት ጋር ሲመዣረጥ ለምን ተናገርሽ ነው? ምን አገባሽ? እንዲቆርጥላት ነው አዝላው መኖሯ እንድታቆም። ሙሴ ስለ ገንዘቡ የሚጨነቅ መስሎሽ ከሆነ እሱ እንደ አንቺ አያስብም። ኦኬ፣ እኔ እንዴት ነው ማስበው? የሀብታም ጓደኛ በመሆንሽ ብቻ እኩዮችሽን የምትሳደቢ። እኩዮችሽ ስለ ሀብት እያወሩ ለመኖር በጣም ገና ነሽ። ሜላት ብንከባበር የምታስቢውን ለመሆን መጀመሪያ ቺ ፒኪን የምታክለውን ሱቅሽ ናሻሽ። አንቺ ስርዓት ያዥ። ካስፈለገ መኩራራቱ በእኛ ያምራል። ለማንኛውም ከሙሴ ራሱ ረጭ ተማዘዣለሽ። ከወደድሽው ለናርዶስ እንኳን አታስቢ፣ አብረሹ መቀጠል ትችያለሽ። ምን ስድ ነሽ?
የራሴን ህይወት ማበላሸቱ ሳንሰኝ ሰው ትዳር አፈረሱ። እውነት ለመናገር በሙሴ ባህሪ ናርዶስን አግባ ማለት ተቃጥለሙት ማለት ነው። እሷን በኩል ያሉት አይመቻቸው፣ እኛም እንደዛው። ማሰር ቢሰሙ ቀጥታ የስለታቸውን ጧፍና ጃንጥላ አይደለም ጉልላት ይዘው ቤተክርስቲያን እንደሚሮጡ አውቃለሁ። ቢሆንም ዘኪ ለኔ ግን ይከብዳል። አረ ሙሴ የሚያገለግል ያህል ሳይሰሙ አይቀርም። አሁን ይትሄዱ። ሜላት የሚትባል ትንሽ የሚግባባት የኖርዶስ ጓደኛለች፣ እሷ ጋር ሄዱ። ከሄድስ ግን ነፃ መሆኗ አድለኛለች። እኔም ፈርቼ ነበር። ለምን? አይ ሁለት አቦርሽን አድርጋ ስለነበር። አቦርሽን ውርጃ እንዴት እንደምፈራ። ከቦይፍሬንድሽ ጋር አራት አመት ስትቆዩ አንዴ ማላካተመሽ? ኧረ በፍጹም። እንዴ ከእሱ ጋር እኮ አራት አመት እንቆይ እንጂ እየወጣኑ ለአንድ አመት ከምናምን ብቻ ነው። እግዚአብሔር ጠብቋቸው እንጂ በአንድ አመት ውስጥ ሶስት ጊዜ ያስወረደች ልጅ አውቃለሁ። እሱ ስልክ ነ ግን እኛም በኮንዶም ነበረ ምንጠቀ ሁሌም ተሳስተን አናውቅ። እንደው ድፍረቴን ይቅርበኝና ገርል ነበር ስትገናኝ እንዴ? የመጀመሪያ እኮ ነው። ታዲያ እሱ ጋ ነው አለ ጉዳዩ። እኔ መቼም እግዚአብሔር ምስክሬ ነው። ውይ እኔ የተመረመርኩለት ውጤቴን የሚቀበሉልኝ የንስሓ አባቴ ቢሆኑ ደስ ይለኛል። ቆይ ግን አንቺ ወረቀቱን ስትወስጂ ምን ማለት እንዴት ሆንሽ? የምን ወረቀት? የምርመራው። እንዴ መች ወሰድኩና? እንዴት ክንፈ ከጠፋ ጀምሮ እኮ ነው ያልነበርኩም። በዛ ላይ እሱ ፖዚቲቭ ከሆነ ነው የማወቅኩት። በቃ የጻፈው እኮ ደብዳቤ ሁለታችንም ፖዚቲቭ እንደሆነ የሚገልጽ ነው። አይ እንደሱም አይሆንም፣ ማወቅም አለብሽ። የት ሆስፒታል ነው? አሁን እኮ ሁለት ዓመት አልፎታል። ቅድስት አንድ ነገር ልጠይቅሽ። ቆይ እኔ ብዙ ነገር እሺ ብዬ የለ እድሜኛውም በፍጹም አላደርገው። ምን አለበት? ምንም። ታዲያ እስከ መቼ ነው መፍትሄ ይፈለግች? እስከ ዘላለም። ይልክራር ሰሞኑ እንዴት ነው? ለዘኪ ነግረኸዋል አይደል? እሱም ተጫወችልኝ ሲለኝ ነበረ። ቀን መጥቶ ነበር? አዎ ሲያጫውተኝ ብሎ ነው ሄደው። ባከሱ ይቀልዳል። ምን አለሽ? ነገ የሆነ ቦታ ሊወስደኝ ነው። ይሄት ጠዋት እነግርሃለሁ። አሁን አንተኛ። ይሻላል። እምቢ አልከኝ አይደል? ግን ቅር እያለኝ ነው። ምኑ? ሶፋ ላይ ደህና ደሪ። ምን ነው ሰላም አይደለም እንዴ? ሙሴ አለ? አለ ግባ። ምንድነው? ምንድነው? አረ ምንድነው ጉዱ? ጨረሽኝ እኮ ማማ፣ ደስ ብሎኛል። እንደው በመድኃኒዓለም ምንድነው ጉዱ ንገረኝ እስቲ። እንደው ነፃነሽ ተባልኩ። ነፃ? ፍርድ ቤት ነው? አዎ ፍርድ ቤት ማማ። ክሱ ምን ነበር? የነፍስ ጉዳይ ግድያ? አረ አይደለም። በእኔ ሞት ጋራ ተያ ቀልጅ ፍልገ